ሰላም ጤና ስትልኝ የተከበራችሁ የፕራይም ሚዲያ ተከታታዮች ይህ አዲስ መንገድ ነው። በዛሬው የአዲስ መንገድ ዝግጅታችን አንድ እንግዳ ይዤላችሁ ቀርብ ያለው እንግዳዬ ጀነራል ኃይሉ ጎንፋ ይባላል። ጀነራል የፕራይም ሚዲያ ያደረገልን ጥሪ ተቀብለ በስቱዲዮአችን ስለተገኘ በመላው ተመልካቾቻችን ስም በጣም አመሰግናለሁ። ስለጋበዛችሁኝ ከልብ አመሰግናለሁ። ጀነራል ምንወያይበት ዋናው ምክንያት በቅርቡ የአሜሪካው ፕሬዝዳንት የተናገሩትን አስመልክቶ በአጠቃላይ እንደ አንድ ባለሙያ እንደ አንድ የወታደር የሚሊተሪ ባለሙያ ያለህን ትንታኔና ያለህን ግንዛቤ ላይ እንወያያለን። ባለፈው የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዋይት ሃውስ እስራኤልና ሱዳንን በሚያደራድሩበት ጊዜ ከአርስቱ ውጪ በሆነ መንገድ የተናገሩት ነገር አለ። የአባይን ግድብ የታላቁን የህዳሴ ግድብ በሚመለከት እንደ አንድ የሚሊተሪ ባለሙያ እንደ አንድ ጀነራል እንደ አንድ በኢትዮጵያ የሀገር መከላከያ ሰራዊት ውስጥ ትልቅ አስተዋጽኦ እንደነበረው የሚሊተሪ ባለሙያ ያንን የትራምፕን የፕሬዝዳንት ትራምፕን የሃያል አገር መሪ ነው፣ የአሜሪካ ፕሬዝዳንት ነው። ቀላል ነገር አይደለም። ይሄንን ስትሰማ መጀመሪያ ምንድነው የተሰማ? አመሰግናለሁ። እንግዲህ ሁላችንም ከሚዲያ እንደሰማንና እንደተባለው ትራምፕ በአባይ ጉዳይ ላይ አስመልክቶ ከሁለቱ አገር መሪዎች ጋር በስልክ ሲነጋገሩ አንዱ ከአጀንዳ ውስጥ ካስተላለፈውና አጀንዳ እንዲሆንለት ከፈለገው ውስጥ አንዱ ስለ አባይ ነበረ። በመሰረቱ ለምን እንደዚህ ያለ ነው ትራምፕ ለምንድን ነው አጀንዳው አልነበረም ይሄን ለምን አጀንዳ አድርጎ አመጣ የሚለውን ሶስት ነገሮች ማየት ይቻላል። አንደኛ በተለያየ ጊዜ ፕሬዝዳንቱ በሚናገራቸውና የሱ አስተዳደር በሚፈጥራቸው አንዳንድ አሉታዊ ሁኔታዎች በአረብ ዓለም ወይም በአረብ አገሮች ላይ ጥያቄዎች አሉት፣ ማለት ተቃውሞ አለ። ይሄን ተቃውሞ እንዲረግብለት አንዱ እግረ መንገዱን ፕሮቮክ የማድረግ ጉዳይ ነው። ምርጫው እየተቃረበ ስለሆነ የአረቦችን ድምፅም ለማግኘት አገኛለሁ ብሎ ስለገመተ ይመስለኛል። ሁለተኛ ይሄ ሰውዬ ነጋዴ ነው። ከስልጣን ሲወርድ የእሱ ካምፓኒዎች በብዙ ቢሊዮን የሚቆጠር ከአረብ ዓለም ጋር የተያዙ ነገሮች ናቸው። እነሱን ለእናንተ ብዬ ነበር የሚል ከዚህ በፊት ሲያደርጋቸው የነበረ ከስልጣን ከወረደም በኋላ ብዬ ነበር የሚል የራሱን ካምፓኒ ፕሮቴክት የማድረግ አድሬስ የማድረግ ነው። በሶስተኛ ደረጃ ምናልባት ኢትዮጵያ ሉዓላዊ ሀገርነትና የራሷ ኢንትረስት አላትና ጠርቴ እንደዚህ አድርግ የምትባል ሀገር አይደለችም እና ድርድር ውስጥ እንግባ ጣልቃ እንግባ የሚል ከፍተኛ ፍላጎት ነበራቸውና እሱ ትታ ኢትዮጵያ ወደ አፍሪካ መመለሱ ራሱ ራሳችን ችለን የአፍሪካ ጉዳይ በአፍሪካ እንፈታለን ማለቷ ትንሽ በፕሬዝዳንቱ አምሮ ውስጥ የፈጠረው ነገር አለ። ምክንያቱም ድርድሩ እሱ መጨረስ ፈልጎ ስለነበረ ኢንቫይት አድርጎ ሐሳቡ ተቀባይነት ስላላገኘ ይሄን ነገር የንዴትም የሚመስል አይነት አድሬስ ያደረገ ይመስለኛል። ከዚህ አንጻር አሁን እንዳልከው ይሄ ነገር እውነት ይሆናል ወይ ያለው አንደኛ እኔ እንደምገምተው የኢጅፕትንም ሉዓላዊነት የነካ ይመስለኛል። እንደዚህ እንድታደርጉ ሁለተኛ ሀገር ሌላ ሀገር አድርግ ብሎ ማዘዝ የራስዎ ሉዓላዊ ሀገርነት ኢንተረስት አላት፣ የራስዎ ህገ መንግስት የራስዎ ህግ አላት። የሆነ ሌላ ሁለተኛ ሀገር ለሌላ ሀገር ተነስቶ እንደዚህ ያድርግ ማለት ትንሽ ከፖለቲካ ስብዕና አንጻርም ከዲፕሎማሲ አሰራርም ትንሽ ወጣ ያለ እና ጥሬነት የበዛበት ይመስለኛል። ይሄ በዚህ አይተን አሁን ከአባይ ጋር በተያያዘ እንዲያፈነዱ
ትዛዝ የሚመስልና ግሪን ላይት የመስጠቱ ጉዳይ ሀያል አገር እንደመሆኑ መጠን ይሄ ነገር እንዴት ነው የሚታየው ሲባል እንደ ሚሊተሪ ማንኛውም ትሬት ቁጥጥር ስር እስከምታረግ ድረስ ንቀ የምትተው አይደለም። ስለሚሆንብ ሳይሆን እንደ ሚሊተሪ ኦልዌይስ አዋርነስ ሊኖር ይገባልና ከዚህ አንጻር መታየት ያለበት። ሌላ ግን ከፖቴንሻል አንጻር ነው ይሄ ነገር የመሆን ይድል አለ ወይ የሚል አሁን ኢኮኖሚክ ኦፍ ኔሽን ሞቢላይዝድ የማድረግ ነገር ፖቴንሻሉ ካፓቢሊቲው ይህን ነገር ካፓቢሊቲ ያለው ወይ ኢጅፕት የማድረግ ነገር የሚል ስታየው እንደ ሚሊተሪ ሶስት ነገሮች እንቅፋት የሚሆኑበት ይመስለኛል። አንደኛው ሳይኮሎጂካል ሬዲነስ የራሱ የኢጅፕት ይህን ጉዳይ የውስጧን ጉዳይ ሁሉም ችላ ይህን ነገር ኢትዮጵያ በታሪክ በአለም ላይ ታሪካችን ስናነጻጽረው ከኢጅፕት ጋር የኢትዮጵያና የኢጅፕት የጦርነት ግንኙነት ሁልጊዜ ሱፐሪቲው የኢትዮጵያ ነው፣ የበላይነት የኢትዮጵያ ነው። ተሸናፊነት ያሸናፊና የተሸናፊ ታሪክ ነው ያለን። ከዚህ አንጻር ህዝቡ ራሱ ሳይኮሎጂካል ሬዲነሱ አለ ወይ ኮሚትመንቱ የሚለው አይመስለኝም። ሁለተኛ ደግሞ ስንመለከት ጂኦሎኬሽኑን ስናየው ኢጅፕትና እኛ ያለንበት በፍጹም የሚገናኝበት ወይም ላንድስኬፕ ለዚህ ጦርነት ብትፈልግም አደርጋለሁ ብትል ሎንግ ተርም ጦርነት ከኢትዮጵያ ጋር ማድረግም አትችልም። ይሄም ፋክተር ነው። ሌላ ፋክተር ኢኮኖሚ ፋክተር ነው። ይሄ የቴክኖሎጂ የኢትዮጵያ የዲትረንስ ፖቴንሻል ኢትዮጵያ ዝም ብሎ ዛሬ ተነስተ እንደ ማንኛውም አውሮፕላን አንስቴ ወይም የሆነ ሚሳኤል ወርውሬ የምትመታት ኢትዮጵያ አይደለችም። ዲትረንስ የመፍጠር ኢትዮጵያ በጣም ከፍተኛ ደረጃ ላይ ደርሷል። የህዝቡ ኮሚትመንት ደግሞ በጣም ሃይ ነው። በሀገሩ ጉዳይ ላይ ስፔሻሊ በአባይ ጉዳይ የአባይ ጉዳይ ምንም ቅስቀሳ አስፈልግም፣ ምንም ፖለቲካ አስፈልግም። ከዚህ አንጻር ፖቴንሻሏን ካፓቢሊቲዋን ሞቢላይዝድ የማድረግ ኢሚዲየት ሞቢላይዝድ የማድረግ ኢትዮጵያ አቅም ስላላት ይህን ነገር ታስባለች ብዬ ገምታለሁ። ሶስተኛና የመጨረሻው ፋክተሩ ደግሞ ሚሊተሪ አፓራቱሱ ነው። ሚሊተሪ አፓራቱስ ኢትዮጵያ ዲፌንስ ለማድረግ አይ ቲንክ ዘመኑ የሚጠይቀውን ታጥቃ ነው አለችው። ዲቴይሉ ይሄ ነው ይሄ ነው ባይባልም ራሷን ለመከላከል ሀገሯን ፕሮቴክት ለማድረግ ብቃቱ አላት። ስለዚህ ሁሉ አስበ የመሆን እድሉ በጣም ትንሽ ነው ለማለት አሁን እንዳልከው ኢትዮጵያና ኢጅፕት በድንበር የሚዋሰኑ አገር ካለመሆናቸው የተነሳ ያሉ ነገሮች ነው። ነገር ግን የዲፕሎማሲውና ሌላውን ነገር አሁን ትተነው እንደ በሚሊተሪ አይን ስታየው ይሄ የሚሆን ይመስላል። ቢሆንሳ የኢትዮጵያ አጸፋ ምን ሊሆን ይችላል? እንግዲህ እንበልና ሞክራለሁ ካለች አጸፋው ከባድ ይመስለኛል። አንደኛ ቢትሞክሪም ኢትዮጵያ ያታጠቀችው ራሷን የመከላከል ቴክኖሎጂው ይሄን ዳሙን የመከላከል አቅሟ ከፍተኛ ነው። ዘመኑ ትንሽ ማኑዋል ዋር ሲካሄድ ከነበረው አሁን ዲጂታል ዋር ነው። በዲጂታል ዋር ጄኔሬሽን ጊዜ ኢትዮጵያ የታጠቀችው በጣም ዘመናዊ የሆነ ራሷን መከላከል የሚያስችላት አላት ማለት ነው። መጀመሪያ ትኩረት ሰጥታ ኢትዮጵያ እየሰረች ያለችውና የሰረችው አሁን ትራምፕ ስላለ ሳይሆን ስትራቴጂካሊ ሎንግ ተርም አስባ የሰረችውና ኔትወርክ ያደረገችው ብናየው ራሷን ለመከላከል በቂ ቴክኖሎጂ ታጥቃለች የሚል ሙሉ እምነት አለኝ። የኢትዮጵያ አየር ኃይል ስንወስደው አሁን ቀርቶ ድሮም ቢሆን ከአፍሪካ በጣም የተሻለ በጣም ሞደርን የሆነ ሮል ሞዴል የአፍሪካ ሮል ሞዴል ነው የኢትዮጵያ አየር ኃይል ማለት ነው። አጸፋውን ከመመለስ አንጻርም
ቀላል አጸፋ ዝምብላ እጇን ትከታለች ብዬ አልገምትም። ኢጅፕትም እሷም እኮ ለግድብ አላት እኮ። ኢትዮጵያ እንኳን ግድቡ ቢፈርስም ባይፈርስም ኢትዮጵያ ይቀጥላል። ወይም ይህን ኃይል መሰረታዊ የሆነ ራዲካል ቼንጅ አይመጣም ኢትዮጵያ ውስጥ። ኢጅፕት እኮ የተንጠለጠለችበት በገደበችው ግድብ ላይ ነው። ኢትዮጵያ የታጠቀችው እኮ አንዱ ላይ እርምጃ ብትወስድ የመውሰድ አቅም እንዳላት ስለምትገነዘብ ዝም ብላ እጇን ትከታለች ብዬ አልገምተውም። በታሪክ ግብጾች ኢትዮጵያን ለመውረር የመቶ ሲደመር ዓመታት ታሪክ እንዳላቸው ነው የሚታወቀው። በተለያየ ጊዜ መጥተው ድል ተደርገው እንደተመለሱ ነው ከታሪክ ስንማር የነበረው። ኢትዮጵያን ለመውረር ሲጠቀሙ የነበሩ የኢትዮጵያ ጎረቤት ሀገሮችን ነው። አሁንስ እንደዛ አይነት ነገር ይኖራል? እንግዲህ እዚህ ላይ አንድ ነገር ሚሊተሪ ዶክትሪን፣ የኢትዮጵያ ሚሊተሪ ዶክትሪን ከማንም ጎረቤት አገር ጋር የመጋጨት ወይም የማስፈራራት ወይም ተጽዕኖ የማድረግ አይደለም። የወንድማማችነት ነው የምትከተለው ከሚሊተሪ ዶክትሪኗ ወይም የራሷን ከመከላከል አንጻር። ከዚህ አንጻር ጥሩ ተሰርቷል፣ የቆየ ነው ይሄ። ሁለተኛ ጥሩ ስምም አላት ኢትዮጵያ። በዚህ በጦርነት ታሪክ ውስጥ ኢትዮጵያ በዚህ ላይ ተሸነፈች የሚባል እንደዚህ አይነት ሳይኮሎጂ፣ እንደዚህ አይነት ጄኔሬሽን አፍርታ አታውቅም። በኢትዮጵያ ውስጥ በጣሊያን ጊዜም፣ በጣሊያን ወረራ ጊዜም፣ በዱርቡሾች ወረራ ጊዜም፣ ኢቭን በቅርብ ጊዜ በሶማሌ ወረራ ጊዜም ብዙ ነገር ተሞክሯል። በውስጥም ባንዳዎች ተጠቅሞ ጉዳዩን ለማባባስ ሞክሮ ነበር። በዚህ ጦርነት ውስጥም ብዙ ጥረት የተደረገው ባንዳዎችን የመጠቀም ነገር ምንም ሰክሰስፉል የሆኑበት አልነበረም፣ በድሮም ጊዜ ማለት ነው። አሁን አንድ ነገር የሚያስቡት ምንድን ነው? ጦርነት ባይዘዌ ጦርነት ይጀምራለሁ ካልክ መሳሳት የሌለብህ አገሪቷ በምን ያህል ጊዜ ትዘጋጃ። ኢትዮጵያ አሁን ሞቢላይዝድ የምታደርገው ሊዋጋ የሚችል ኃይል በጣም ትልቅ ነው። ሁለተኛ የኢትዮጵያ የሳይኮሎጂካል ሬዲነስ ወይም ኮሚትመንት ስለ አገሩ በጣም ከፍተኛ ነው፣ ከዚህ ከምስራቅ አፍሪካ አንጻር ስና። ሶስተኛ አሁንም ታጥቃ ያለችውና አሰባስባ ያለችው ኃይል ስፔሻላይዝድ ያደረገችው ነው። የሆነ የሰው መሰባሰብ ብቻም ሳይሆን በአይነትም በኳሊቲም በጣም ምርጥ ምርጥ የሆነ ነገር ስልጠና ሪፎርም አድርጋለች። ከዚህ አንጻር ስናየው ከጎረቤት አንጻር ጋር ኢትዮጵያ ምን መስራት አለበት የሚለው ትልቅ የዲፕሎማሲ ስራ መስራት አለባቸው። እንግዲህ በሚሊተሪ ህግ መሰረት እዚህ ለማግኘት እዛ መጠየቅ የሚባል ነገር አለ። እሳቱ ቤቲ ከመያያዙ በፊት እሳት ይዞ የሚመጣው የሚረግጣቸውን ቦታዎች ሴፍ ማድረግ የግድ ነው የሚያስፈልገው። ከዚህ አንጻር ከኬንያ ጋር ያለን ግንኙነት አይ ቲንክ በዲፕሎማሲ አንጻር ስናው በጣም ጥሩ ነው። ይሄን ነገር ኬንያ ለራሳቸው ሲል የሌላ ሰው አገር አጀንዳ ይሆናሉ ብዬ አልገምትም። ከኤርትራ ጋር በተመሳሳይ ሁኔታ የራሳቸውን ኢንትረስት ከማሳለጽ አንጻር ተላላኪ ይሆናሉ ብዬ ተብሎ አይገመትም። ከሱዳን አንጻርም ስታየው ሁለቱም ሱዳን ደቡብ ሱዳንም ስንመለከታቸው ጥቅማቸው ከኢትዮጵያ ጋር ነው የተያዘው። ከሱዳን በላይ ይልቅ ከኢጅፕት በላይ ይልቅ ከኢጅፕት ጋር የራሳቸው ቁርሾ አላቸው። ስለዚህ ይሄን ጥሩ ሁኔታ የኢትዮጵያ ሰራዊት አሁን በደቡብ ሱዳን ያለው በሱዳን ውስጥ ያለው የዛ ሀገር የማረጋጋት ስለሆነ ጥሩ ጉብርትና ነው አለ። ስለዚህ ከዚህ አንጻር የሆነ መንደርደራ ይሆናል የሚባለው ቦታ ብዙም ይገኛል ተብሎ አይጠበቅም። ሞክረዋል፣ አልተሳካላቸውም እስካሁን። ብዙ እንሰማለን አሁን በሶሻል ሚዲያ ላይ እኔ ኢጅፕቶች ወይም ዶናልድ ትራምፕ ካለው ይልቅ በጣም የሚያሳፍረው አንዳንድ ኢትዮጵያውያን የሆኑ ከመንግስት ጋር ካላቸው የፖለቲካ ወይም ደግሞ የስልጣን ጥላቻ ነው ካላቸው ከመቃወም የተነሳ በአስተሳሰብ ደረጃ አትሊስት እንደው ቢያንስ በአስተሳሰብ ደረጃ ከግብጽ ጋር አብረው የግብጽን ፕሮፓጋንዳ ሲያራምዱ እናያለን።
በጣም አሳፋሪ ነው። ቅድም ያነሳው አንድ ነጥብ ነበር፣ የኢትዮጵያ መንግስት አዲስ ነው ገና ስልጣን ላይ መጥቷል ብሎ ሊገመግሙ አይችሉ ወይ ኢጅፕቶች ብለ የኢትዮጵያ አሁን ስልጣን ላይ ያለው መንግስት ነው በሪፎርሙ አዲስ የሚባለው እንጂ የኢትዮጵያ መከላከያ ሰራዊት አዲስ አይደለም። የኢትዮጵያ ህዝብ አዲስ አይደለም። የኢትዮጵያ ኢንተረስት አዲስ አይደለም። በጣም ኤክስፒሪየንስድ ያለው በጣም በድልም በችግርም ተፈትኖ እዚህ የደረሰ ናሽናል ኢንተረስት አለ። ከዚህ አንጻር ስናየው ከኢጅፕቶች ጋር ስናነጻጽሮ በውጊያም በአድርጎም ተደርጎበትም አሸንፎ የሚያቅ ናሽናል ኢንተረስት አለ፣ ናሽናል ሰራዊት አለ። ከዚህ ጋር በተያያዘ እንግዲህ ይሄ እንዳለ ሆኖ ከኢጅፕት ጋር ደግሞ የዚህ ሀገር ዜጋ ሆኖ የዚህ ሀገር ተወላጅ ሆኖ ከነሱ ጋር ተመልሶ ሲናገሩ ምን አይነት የሞራል ዝቅጠት እንደያዛቸው ትገምታል? በጣም የሞራል ዝቅጠት። እኔ ስልጣን ነገ ያዝኩ አልያዝኩ አጀንዳ ያደለ፣ እኔ ነገ እቺ ሀገር መኖርና ለመኖር ምን አድርጎ መጥቶ ለምንድን ነው የሚናገሩት አይገባም። ይሄ ነገር ምንድነው እንግዲህ የሰው ባህሪ ነው። ሰው መቃወም ትችላል። በናሽናል ጉዳይ ያመጣው የፖለቲካ ቦርደር የለውም፣ የፓርቲ ቦርደር የለውም። የውጭ ኢንቨስሽን ሲመጣብኝ ማለት ነው ለግዛይ አለመግባባት ለውድድር ተብሎ ኢጅፕትን የመሰለ ስትራቴጂክ ጠላት ጋር አብሬ አይመለከተኝም ስትል በቤቲ ላይ ክብሪት ጭሬ ነገ ቤት ውስጥ እጄተኛለሁ የማለት ያህል ዝቅጠት ነው። የፖለቲካ ዝቅጠት ስለሆነ አሳፋሪ ነው። እነዚህ የሚያደርጉ ወገኖች በእውነት ሊያፍሩበት ይገባል የሚል አጭር መልእክት ነው አለኝ። በመጨረሻም እንደ አንድ የቀድሞ የመከላከያ ሰራዊት ጀነራል በብዙ ሺህ የሚቆጠሩ ወንድና ሴት ወጣት ኢትዮጵያውያን በአሁኑ ሰዓት እኛ እዚህ ቁጭ ብለን እያወራን እያለ የኢትዮጵያን እና የሀገራችንና የህዝቡን ደህንነት ለመጠበቅ በተጠንቀቅ ቆመው ነው ያሉት ማለት ነው። በተለይ በአሁኑ ጊዜ ያን ነው የመሰለ የቃላት ጥቃት ነው እንግዲህ በፕሬዚዳንት ትራምፕ ያለው በኢትዮጵያ ላይ በሀገራችን ህልውና ላይ ሲቃጣ አገርን የመጠበቅ ተልእኮ ላይ ያሉት ወጣቶች ደብል ከባድ ስራ የሚጠብቃቸው ጊዜ ነው። ሀገርን የህዳሴ ግድቡንም ሆነ አጠቃላይ ሀገራችንን የመጠበቁ ግዴታ በወታደሩ ላይ ብቻ የተጣለ አይደለም፣ የሁሉም ዜጋ ግዴታ ነው። አንተ በአሁኑ ጊዜ ግንባር ላይ ያለ አክቲቭ ጀነራል ብትሆንና እንደዚህ አይነት አደጋ ቢያጋጥም በሙያህ እያገለገልክ ካለው በተጨማሪ የህዝብን ድጋፍ ትፈልጋለህ። ምንድን ነው ለኢትዮጵያ ህዝብ የምታስተላልፈው መልእክት? አንዱ የሚያስተላልፈው በሀገር ጉዳይ ላይ ኤክስ ጀነራል የሚባል የለም፣ ኤክስ ሚሊተሪ የሚባል የለም፣ ጡረታ ወጣ የሚባል ሚሊተሪ የለም። ማንኛውም በዚህ ሀገር ሀብት የሰለጠነና የሀገሩን ኢንትረስት ለመከላከል የሰለጠነ የሀገር ጉዳይ ሲመጣበት አንድ ነው። አንዱ ግንባር ቀደም ተሰላፊ ከሚሆኑት አንዱ እኔ ነኝ ብዬ ገምታለሁ፣ በራሴ በኩል የራሴ ኮሚትመንት ማለት ነው። ምክንያቱም አገር ሲኖር ነው እኔም የሚኖረው ቤተሰቤም ታሪኬም የሚቀጥለው። ሌላ ህዝባችን ለሚሊተሪያችን የሚለው ምንድን ነው? ምንም ይሄን አድርግ ይሄን አታድርግ የሚባል ደረጃ አይደለም። የራሳቸው ፕሪንሲፕል አላቸው፣ የራሳቸው ዲስፕሊን አላቸው። ትልቁ ነገር ወኔው ነው፣ የአባቱ ነው። ትላንት አምኖበት የገባውን አገሩን ለመከላከል ነው። አባቱን፣ እናቱን፣ ወንድሙን፣ እህቱን፣ ልጆቹን ዲፌንድ የማድረግ ጉዳይ ነው። ስለዚህ ፖለቲካ ፓርቲዎች ወይም አንዳንድ ሰዎች ወይም አክቲቪስቶች በሚሉት ነገር ውስጥ መከላከያ በፍጹም እጁ መግባት የለበት። የሀገር ኢንትረስት የመጠበቅ በማንኛውም ደረጃ ይጠበቅበታል። ህዝቡ ከሱ ጋር ነው። በሀገር ጉዳይ ላይ ማንም
በብሔር ይሁን በሃይማኖት ይሁን በጎሳ ይሁን በአካባቢ ይሁን ወደ ኋላ የሚቀር የለም። ስለዚህ ይሄ አብሪ ሆኖ ነው ሰራይቱ የሚከላከለውና የህዝቡ አደረ አለበት ማለት ነው። ከዚህ ጋር በተያያዘ እኔ እዳሴ ግድቡ አይ ቲንክ በጣም ኢትዮጵያ ከሚያስፈልገው ውስጥ በጣም ትንሹ ግን በጣም ትልቁ ሰክሰስፉል መሆን ያለብን ብዬ ገምታለሁ። ይሄ ማለት ምንድነው? ይሄን ነገር መፈጸም ወደ እድገታችን ከጨለማ ወደ ብርሃን ስለሚወስደን ይሄን በመፈጸም እሱም ብቻ በመስራት ብቻም ሳይሆን እንደዚህ አይነት 10 20 30 ለመስራት ይሄ ነገር ሰክሰስፉል መሆን አለበት። ይሄ ኢትዮጵያ ታሪክ በምንም ተአም ተሸንፋ ያቆመችበት የለም። በዚህ ትውልድ ላይ ይቆማል ብዬ ስለማልገምት የኢትዮጵያ ህዝብም የኢትዮጵያ ወጣቶችም አባቶችም እናቶችም ሰራይቱ ከዚህ በፊት እንደውም በዚህ ደረጃ ስልጣኔ ባልደረሰበት አገራችን ያቆዩልን በጋራ በአንድነት ስለሆነ በአንድነት ቆሞ አገራቸው ላይ የሚመጣውን በአካዳሚውን በፕሮፓጋንዳ የሚመጣውን መመከት አገር ውስጥ ያለው ውጭ አገር ያለው ዜጋ ግዴታው ነው ብዬ እገምታለሁ። ስለዚህ በአንድነት መቆም አለብን ምን ጥሪ አለ። በጣም አመሰግናለሁ ጀነራል ኃይሉ ጎንፋ ጥሪያችንን አክብረ ስቱዲዮአችን ድረስ ተገኝተ የመሰለው ይስላደረግን ለወደፊቱም በተመሳሳይ መድረክ እንገናኛለን ብዬ አስባለሁ። በጣም አመሰግናለሁ። የተከበራችሁ የፕራይም ሚዲያ ተከታታዮች ለዛሬ ያለን ዝግጅት ይሄን ይመስላል። አዘጋጅ እኔ ጀዋር አደም ነኝ። ከተቀሪው የፕራይም ሚዲያ ዝግጅት ጋር መልካም ቆይታ።